አስበንበት የሚሆን በድንገት ካን ለግብርና ምርትና ምርታማነት አስፈላጊ የሆነው የአፈር ማዳበሪያ በጊዜው ለአርሶ አደሮች አለመድረስ አመታዊ ምርት መሰብሰብ ላይ ችግር እንደሚፈጥር ጨምሮም ያመረቱት ምርት ማነስ ለስራው የነበራቸውን ተነሳሽነት እንደሚቀንስም ይናገራሉ ከሄክታር አራት ባጆ አምስት ባጆ የምንጭ ነው ከሄክታር አንድ ባጆ ሁለት ሊሆን ይችላል ምንም ላይኖረው ይችላል ያው ጤንነቱ አይጠበቅለትም ማለት ነው ያን አሁን በወቅቱ ችግኝ በተፈላ በዘጠኝ ቀኑ ማዳበሪያ መሰጠት ነበረበት። በ10 ቀኑና በዘጠኝ ቀኑ ማለት ተተክሎ ደግሞ መሬቱ ላይ ሲቀየር በ12 ቀኑ ማዳበሪያ መሰጠት ነበርበት 20 ቀን ቆይቶ የሚሄድ ከሆነ ከወዲህ ያለው ምግቡ ምንም የተሻለ በቃ ጥቅም ሊሰጥ አይችልም ማለት ነው ማዳበሪያ ይመጣል በሚል ተስፋ መሬታቸውን አለስለሰው እየተጠባበቁ የሚገኙት የክልሉ አርሶ አደሮች ያለ ማዳበሪያ ጤፍም ይሁን ተያዥ የሰብል ምርቶችን መዝራት እንደማይታሰብ ያነሳሉ ምክንያቱም ያለ ማዳበሪያ የተዘራ ምርት አብዛኛው አፈር ውስጥ የሚቀር ነው ባይ ናቸው በራሳቸውም ተጠቀሙ የሚባልም ነገር አለ አንዳንድ ጊዜ ላያዳርስ ይችላል አመጣጡ ችግር ነው ምናምን የሚባል ነገር አለ ለወቀሎ እንኳ ባይደርስ ለጤ ቢደርስልን ገና በጉጉት ነው መሬቱ ግን ያው ተዘጋጅቷል ቦቀሎ ተገምሶ ገና አልዘራ ግን ተሰሞኑ ነበር የሚዘራው ማዲያባሪያ የለም ወደፊትም ደግሞ አሁን አምሌን አላሰላሰን ይጀመር ይጀመራል ጤፉ ያለ ማዲያባሪያ ጭራሽ ጤፉ አይሆን የምርት ውጤታችን ይቀንሳል እኛውም በአብዛኛው መሬታችን በጣም የተጎዳ ነው ማዳበሪያ ካላገኘ ውጤት አይሰጥም አሁን እስካሁን በማዲያበሪያ አንድ ሰው ያው እንዲየስ ሽሎታው መኩል ያመርታል ባንልም እያመረትን ነው በማል ላይ በማዲያበሪያ ላይ ነው በባለሙያ ገዛ ነው አሁን ግን እገዛው ቢኖርም ማዲያበሪያው ግን የለም ክልሉ 150 ሺህ ኩንታል ማዳበሪያ ያስፈልጋል ብሎ ቢጠይቅም የተፈቀደው 75 ሺህ ኩንታል ነው እሱንም ቢሆን ለማስገባት የመተከሉ ቢሞከርም አሶሳ ላይ 45 ሺህ ኩንታል ለማስገባት ታስቦ በጸጥታ ችግር ምክንያት ማስገባት አለመቻሉም ተነግሯል ከአዲስ አበባ አሶሳ መስመር እንደፈለጉ ባለ ሀብቶች መሄድ ስለማይችሉ ፍቃደኛ አልሆኑ በተደጋጋሚ ጫረታ ብናወጣ ከዚህ በፊት ግብርና ሚኒስቴር ነበር የሚያደርሰው ወደ አሶሳ እና እዚህ አመት አልቻሉም በጸጥታ ምክንያት ታጅቦ መምጣት ለማንኛውም ችግር መፍትሄ አይጠፋውም የሚሉት የክልሉ የግብርናና ተፈጥሮ ሀብት ቢሮ ከ ከአዲስ አበባ ቀጥታ ወደ አሶሳ ለመጫን የኦሮሚያ ልማት ማህበር ጋር በመነጋገር አስር ተሳቢ ተጭኖ አሁን ለመግባት በዝግጅት ላይ ነው ብለዋል አሁን ሰዓት ወደ 10 ተሳቢ ተጭኖ ቁሟል ወደዚህ ለማምጣት ተጨማሪ መኪናዎች ለማግኘት ጥረት ሲደረግ ትንሽ ፊቃደኛ ለመሆን ነገሮች ነው የገጠሙን አሁን ፊቃደኛ የሚሆኑ በየቀኑ ያወያየን ያሳመን እና ሪፎርማ እንዲሰጡን ጥያቄ ያቀረብ ለመወሰን ስቲል ጥረታችን ቀጥለዋል የማዳበሪያ አቅርቦት መኖር ለምርትና ምርት መጨመር ቀዳሚ ጉዳይ ተደርጎ ቢቀመጥም የጸጥታ ችግርና ተያዥ ጉዳዮች በዛው ልቅ አርሶ አደሩን ብሎም ሀገር ላይ ተጽዕኖ የከፋ በመሆኑ መንግስት ትኩረት ይስጠው የአርሶ አደሮቹ ሀሳብ ነው